በከተፉ ምግብ ወጥቷል፣ እዛ በድንኳን ምግብ ወጥቷል፣ የሶያ ሰራዊት ሸጥቷል። ሂዱና ያን እህል መጥቶ ለከተፉ ይከፋፈሉ። መረናሰ ንጉሱ ታለጣ መራባችን አይቶ አውቆ ወደ ጫካ ገብቶ ምግብ ፍለጋ ሲወጣ በመንሱ ማልካ ያጠቁ ነው ብሎ ታለጣ። የለም ግደለም ተብሎ አምስት ፈረሰኞች ተመረጡና ይሰልሉ ተብሎ ሲላኩ እዛን ሲገቡ ድንኳኑ በደግም ወጥቶ በእግም ወጥቶ በወርቅም ወጥቶ በልብስም ወጥቶ ያውሉ ስንት ሺህ ድንኳን ወታደር መጥቶ መረጃ ሰጡ። ያ እህል ወደ ከተማ ገባና በአንድ ቀን ከተማው ተጋበጠ። ታውቁ ያ የሰው ስጋ የተበላበት ከተማ፣ ያ እናት ልጇን የበላችበት ከተማ አሁን እግዚአብሔር እንደተናገረው አንድ ኩንታል በአንድ ብር፣ ሁለት ኩንታል በአንድ ብር የሚሸጥበት ከተማ ሆነ። ማን ስለተናገረ? ማን ስላዘዘ? እግዚአብሔር ስላዘዘ። እኔ ምእመና ሕይወታችሁን እግዚአብሔር እንደሚመራው ነው። በጣም ባለትዳሮች፣ የትዳራችሁ የበላይ ጠባቂ እግዚአብሔር መሆኑን አረጋግጡ። የሕይወታችሁ ዋስትና እግዚአብሔር ታውቃላችሁ። መኪና እንኳን ኢንሹራንስ ከሌለው አይነገር ማለት የክርስቲያኖች ሕይወት ደግሞ ኢንሹራንሱ የክርስቶስ ቁስ የክርስቶስ መስቀል የክርስቶስ መከራ። እኛ ኢንሹራንስ መድህን ይባላል በአገልግል ተርጉሞ ኢንሹራንስ የሚለሆናል። መድህን ማለት አዳኝ መድህን አለ መድህን አለ ኢየሱስ ጌታ መድህናችን ኢንሹራንሳችን መንግስተ ሰማያት ኢየሱስ ክርስቶስ የመጠቀሚያ ጊዜ የማያት ሀብታከዳ የሚገራበት ድህነት የሚያገኝበት እና ያህል ወደ ከተማው ገባ። ያ ቅድም ኤልሳ የተናገረው ሰው የት ይዝላቸው ኤልሳ ምን ነበር ያለው? በአይን ታየዋለ ግን አልቀምሶም። በኋላ ንጉሱ ሄድ ሲሰማ ይህን ሰውዬ ሂድና በከተማው እህሉ በትክክል መከፋፈሉ ተቆጣጠሮ ይልቀዋል። ሲሄድ ሰው እህሉ ለመከፋፈል ሲጋፋ እህሉ ሲከፋፈል አየ። ሰው ግን ጠጥቆ ገደሉ ይዙ እህሉ ሲከፋፈል አየ። ከዚያ እህል ግን አልቀመሰም። በአይን ታየዋለ በአይን ታየዋለ አልቀምሶ ባይማዩ አዩ ቀመሰ አልቀመሰ። አሁን ወደ ቀለው እንመለስና አጠራልኛል መድሃን ያለ ሆይ እሺ ማን ሆይ ለማን ምን ምን ማለት የሰማያ እንደ እንደሆነ ገባችሁ አይደል? ስጋ የሰማያ እህል ሆነብ። ምክንያቱም እናየዋለን እንጂ አንቀምሶምና ሊቁ የተቀበለ ይሄ የሰማያ እህል ሆነብ። ይሄ ቅድም የተቀበለችው ነው። ቤተክርስቲያን ድሮቻችን ላይ ሲታቆሙ ቅኔ ማለት አገልግሎት ነው። መርየቶች ቁሞ ያዜማሉ አይደል? እዛ ላይ ቅኔ ፊት ለፊት እያዩ የበቁት ንስሐ የገቡት ከዚያ ጋር የታረቁት አቅማቸውን ልካቸውን ያወቁት በንስሐ ኃጢአት እንደሚወገድ ያወቁት አባቶች እናቶች ወጣቶች ሴቶች ወንዶች ህፃናት እየተሰለፉ ሲቀበሉ እሳቸው ለዛ አልበቃሁም ብለው ወይም ደግሞ ባለቁ ሰዎች ተወክለው መድሃን ያለ ፊት ለፊት ትቆረሳለህ፣ ትበላለህ፣ ትጠጣለህ። እኛ ግን እያየን በረሃብ አለቅን። ጥሩ ቀን አይደለም? ጥሩ ቀን በእውነት ምንያን የታወቅ ነበሩ ሜመና ለመሆኑ ሜመና እናየዋለን እንጂ እንዳያቀርሰው ተፈርዶብናል? አልተፈረደብን። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው። ይህ ብቻ አይደለም፣ ስለ ብዙ ነገር እያየሩ የማንቀርሰዋል። ጥሩ ትዳር እንፈልጋለን ግን ጥሩ ትዳር የለንም። የተረጋጋ ሕይወት እንፈልጋለን ግን የተረጋጋ ሕይወት የለንም። እያየሩ የማንቀርሰው ለምንድን ነው? ይመናል በትክክል ደስተኛ ሆኖ መኖር አይቻልም? ይመናል ሰላም ነው ወይ ማይቻል? የተረጋጋ የሰከነ ነው መምራት አይቻልም? ይቻላል። እኛ ራሳችን ግን ወደዛው መምራት አይቻልም። ከተሰጠልን የቀረብን ማግኘት ይወዳል። እኔ እንደምታዩ አይነስኩት አይ አለማየሁ ምን ከከባድ ነው። እኔና የኔ ጓደኞች ነው ማለት እንኳን ዞር ሳይሉ የትና ከተደበላለቁ መኖር ለአንድ ቀን መምራት ስለምንችል እንደዛ ታውቃለህ። ግን ይመናል እግዚአብሔር ለዝና ካካሻ የበለጠ ነገር አለ ከተወሰደብና የስሜት ዋስስ ብላችሁ ስንት ናችሁ? አምስት። አሁን እኔ ከአምስቱ ስንት ነው የተወሰደ? የት ነው ይበልጣል? የቀሩ ይበልጣል? ይሄ ይበልጣል? ሰይጣን ግን ለምሳሌ እደጋ መጥቶ ሰይጣን የስሜት ዋሳ ሊቆጠሩ ይበል ከ
አይነ ልጅም ይፈልግ እዚያሬ ሲመጣ ደግሞ ከመላስ ነው እስራ ላይ ያለው ይቆጣው እዚያሬ ከሰዎች ሆነ አይቆጣም ይሄ ማን አለበት እንደ በዚህ ላይ ያላችሁ ሰዎች የልጅ ጉዳይ ያሰማችሁ ይችላል ግን የተሰጣችሁ ነገር ብዙ ነው ከልጅ በለጠ ዘተከናከዳ ስጋውን አበላችሁ ደሙን አጠጣችሁ ቁስ በቁስ ተወሳችሁ ክርስቶስ ማጣጁ ልጅ ታገኙ ልጃችሁ በቁስ ተወሳችሁ ስጋውን ያበላችሁ ደሙን ያጠጣችሁ በመስቀል የተሰጠ የሞትላችሁ እየተረገመ ከሆነ እንደውም እያንገመገመ ይገዳችሁ እና ተሰባይ ነበር ለፖሊስ ተላክ ልጅ እና የንስሐ አባት